የቡድነ አባሎች ቺቲን ኒልና አይሼ ናቸው አሊናስ ቀድም ሻውቀሽዋል በጣም ይቅርታ ግራ የሚያጋባ ሊሆንብሽ ይችላል ግን ዛሬ ማታ ካባትሽ ጋር ያንን ሁሉ ካለፍሽ በኋላ የሆቴል ክፍል ውስጥ እንድትቆይ ልንፈቅድልሽ አንችልም ማለት እንደዛ እንድታደርጊ አንፈልግም በዚህ ምሽት ባደረግሽው ነገርና ባሳየሽው አቋም ሁሉም ስለተደነቁ በአካል ያገኙሽ ፈለጉ ሁሉም አንቺን ያምኑሻል እንኳን ተመልሰሽ መጣሽ እንኳን ደህና መጣሽ ጄራን እንኳን ደህና መጣሽ አክስቴ ጉልጃንን ቀድመሽ ተዋውቀሻታል እሷ ትልቁ አክስቴ ነች ራሳን ትባላለች እንኳን ደህና መጣሽ ምግቡ ቀራርዋል ብሉ በሉ ተቀመጡ እኔ ዛሬ ራት የምበላው ከወንድሜ ጋር ነው ታኬትሽ ነው አውልቅ ልጅ አምጩ እኔ ላውልቅልሽ በሉ ሂዱና ሾርባውን አምጡት እባክህን ልትይዘልኝ ትችላለህ እኔን ያዘው ይሄንን አምጪ ጀረን ውዴ እባክሽን ተቀመጪ በቃ ተቀመጪ አይሽ ቦታውን ለማንም ሰጣታውቅም አዎ በሚገባው ውዴ ለጀረን ግን ችግር የለውም እለቅላታለሁ ሾርባውን ማን ይሰራው ማን ሊሰራው ይችላል እሷ አክስቴ ነች ምን ጥያቄ አለ ወንድሜ በጣም አሪፍ በይ በደንብ በይ ሞያውን ምግብ ቤት ውስጥ አይተሽዋል ጀረን ደህና ነሽ ውሃ ልቅዳልሽ እንዴ እባክሽን ገሪ ምንድን ነው የደም ግፊትሽ ወርዶ ነው ሻይ ነገር እናፍላልሽ እንዴ ልጅ እባክሽን ትንሽ ውሃ ጠጪ ጀረን ደህና ነሽ አይ ደህና ነኝ ደህና ነኝ ግን መተንፈስ አቅቶኛል ማለቴ መፍራት ይሁን መደነቅ ያለብኝ አላውቅም ግራ ገብቶኛል ልቤ ቀጥ ብሏል እንኪ እባክሽ ውሃ ጠጪበት ምናልባት ሊያረጋጋሽ ይችላል የእውነት መደንገጥ ለካ እንደዚህ ነው አንድም ቀን ተጠራጥሬያቸው አላውቅም ግን እናንተ አብራችሁ ስትሰሩ ነበር በትሪ ደግሞ አንተ ቺቲን ጃን አብሮኝ እያለሁ ላብራኝ ነበርክ እኔ ነበርኩ ይቀጠርኩ ስሜ ማሂር ወይዘሮ ጄራ ማሂር አዎ ወንድሙ ነኝ ብለሃል አንቺ ደግሞ ኦማይ ነሽ አይ አይደለሁም ኦማይ ኒል እኔ ደግሞ ያው አይሼ ነኝ አዎ አይሼ ኦማይ በጣም ይቅርታ ወይዘሮ ጄራን ጀረን እባካችሁ ጀረን ብላችሁ ጥሩኝ ጀረን እኔ ለዋሽሽ ፈልጌ አልነበረ አዎ እኔም እንደዛው በተለይ እህቴ ብትሆኝ ኖሮ የእውነት በጣም ነበር መኮራብሽ ዛሬ ምሽት አባትሽ ፊት ለፊት ያሳየሽው አቋም በጣም የሚገርም ነበር ጀረን አሁን ትርጉም ላለውና ለትክክለኛው ነገር ይሆናል የምትፋለሚው
እኛ ደግሞ እናትሽን እንድታገኛት እንረዳሻለን። ግን እንድታውቂ ምን ፈልገው? ከዚህ በኋላ ብቻሽ ነው እንዳልሆንሽ። ጀረን ስሚኝ። ስህተት አልሰራሽም። እንደውም ይሄ ይገባሻል። እንኳን በሰላም መጣሽ። ዛሬ ደግሞ በጊዜ ነው መጣጣት የጀመርከው? ከጀረን ጋር አውርተ ነበር? አይ አባዬ። በድንገት እኮ ነው ተነስተ ሄደችው። እንደ ወንድም ልጠይቃት ይገባ ነበር። አሁን የት ነች? አባዬ አንዳንዴ እንዴት ልረዳ እንደምችል ራሱ ግራ ይገባኛል። ከሷ ጋር እንዳንገናኝ አስጠንቅቀህን አሁን ደግሞ እንደዚህ ትለኛለህ? የጠየቅኩ መልስልኝ። ከጀረን ጋር አውርተ ነበር ወይስ አልነበረም? አልደወልኩላትም አባዬ። መልእክት ግልክ ያለው በጣም ተከፍታ ነበር። የት እንደሄደሽ ካሳሰበህ ደግሞ ጄቶን ጠይቀው። በፈጣሪ ጉቨን፣ ጀረን በጣም ኩሩ ሴት ነች። ለረጅም ጊዜ ኤቲኤም ካርድ ተጠቅማ አታውቅም። ያንተን ካርድ ስጣትና እንድትጠቀም አድርጋት። ከዛ ከገብየት መዝገቡ ምን ያደረገች እንደሆነ መረዳት እንችላለን። ብቻኛ ስላደረግነ በጣም አዝናለሁ አባዬ። የሚገርም ሰለናታችን በሙሉ ጠይቀኝ ነበር። ሰለናታችሁ ጠይቀች? አዎ። እናታችን በአሁን ሰዓት የት እንዳለችና ምን ያደረገች እንደሆነ ጠየቀች። ከሷ ጋር አብራ መኖር ፈልጋ ይሆን አላውቅም ግን ጠይቃኛለች። የኔ ልጅ ጉቨን ስማኝው፣ ለእናታችሁ በጣም አደገኛ ሴት ነች። ጀረንን ካገኘቻት ልታጠፋት ትችላለች። ስለዚህ እሷ እንዳታገኛት ልናስቆማት ይገባል። እናታችሁን እየፈለገቻት ከሆነ ቶሎ ብላ ሳውቀኝ። ጀረንን ከርቀት ሆነን ልንጠብቃት ይገባል። ስለዚህ እገዳው ተነስተዋል ማለት ነው? ከእህቴ ጋር መገናኘት ይችላሉ አባዬ? ሁሉንም ነገር የምትነግረኝ ከሆነ አዎ ልንስማማ እንችላለን። እና ደግሞ ቤት ውስጥ መጠጣ ታቁ። ጉቨን ፍቅር ይዞ ከሆነ እንድራሃለነ የተረጋጋ ህይወት መስረተ ኖር። ምክንያቱም እንዳንተ አይነት ሩህሩ ሰው ጥሩ አባት ይወጣዋል። በለው። ለመጀመሪያ ጊዜ ጥሩ ነገር ተናገርከኝ። ስለዚህ ጥሩ አባት ሆናለሁ ማለት ነው። አባዬ ጉቨን አባቴ። ሌላም እንኳን ደህና መጣሽ ሊልሽ የሚፈልግ ሰው አለ? እሺ አሊ። ሰላም ጀረን። ሰላም። ታዲያስ ወይዘሮ ጀረን? ስኳር? እኔ አላምንም። አሁንስ ይሄ ነገር ቀልድ እየመሰለኝ ነው? አዎ በጣም የሚገርም ነው። ፖሊስ መምሪያ ገብቼልሻለሁ። ኮሚሽነር ጉልጄ የት ሄደች ይመስላችኋል? ለምርመራ ወጣ ብላ ነው የሚሆነው። በሚስጥር ነው የደወልነው። እሺ እወድሻለሁ። ባላቃችሁ እወዳችኋለሁ። ቻው። በቃ ከእናንተ ጋር በሆን ደስ ይለኝ ነበር። በጣም ደስ የሚል ቤተሰብ ላይ ነው የወደቅሽው። ይህንን እንድታውቂ ፈልጋለሁ። እና ከኦሙት ጋር ያለህ ግንኙነት ምንድን ነው? እኔማ ጓደኛው፣ የሥራ ባልደረባው፣ ቀኝ እጁ፣ ብዙ ነገሩ ብለሽ ልጠሪኝ ትችያለሽ። እኔ ከኡሙት ጋር የተዋወቁት ለመጀመሪያ ጊዜ ቱርክ የመጣው ጊዜ ነበር። በጣም ሰፊ ታሪክ ነው። ግን እመኝ ጀረን፣
ባካል ስነገናኝ ሁሉም ነገር እንደሻለው እኔና ኡሙት አንዳችን ለአንዳችን እንሞታለን ማለቴ ለሁሉም ቤተሰብ እንሞትላቸዋለን ለመላው ቤተሰብ አልዩዴ በጣም ናፍቀህናል ግን እንገናኛለን ወንድሜ ከዛ ስር ቤት ያስወጣሃል እንተ ተስፋ አደርጋለሁ እሺ ቡድኑ ስላቶ ሱሌማን ሲሰራ ቆይቷል ትንሽ ነገር ካገኘው አሳውቃቸዋለሁ ግን አሁን ስልኩን መዝጋት ይኖርብኛል ምክንያቱም ጉልጄ በማንኛውም ሰዓት ልትመጣ ትችላለች በስኳር ስልክ ነው በድብቅ የደወልንላችሁ የምትፈልጉት ነገር ካለ ለሊት ላይ ልታገኙ ትችላላችሁ እሺ ገብቷችኋል አይደል ገብቶናል ወንድሜ አሽ የማይመስል ነገር አታስቢ እንደዛ ብሎ ነገር የለም ያለበለዚያ ስራውን ትቼ ነው ወደዛ አመጣው እኔ ሞድሃለሁ አለ ወንድሜ በልሽ ወንድሜ እንገናኛለን በቃ ቻው ወይ ስለዚህ አንቺ ስም በትክክል አይሽይ ነው ማለት ነው እኔ እንጃ አላውቅም ማለቴ ስሜን አላውቀው ማክስቶቼ ናቸው ያወጡልኝ ለካ ታሪኩን አታውቂም አክስቶቼ 9 አመት ልጅ ያለው ተጥየን ያገኙ ከዛ በባዎችን እሸጥ ነበር አላይደል ከዛ ደግሞ ስርቆቶችና ሌሎች ጥቃቶች ነበሩ ያንን ቀን መቼ ማረሰው ከመነግርሽ በላይ ተደብድቤ ነበር መጥፎ ሁኔታ ላይ ነበርኩኝ በዛ ሁኔታ ላይ ሆኜ አክስቶች አግኝተው ወደ ሆስፒታል ወሰዱኝ ከዛን ጊዜ ጀምሮ በዚህ ቤት ሰብ ውስጥ ከነዚህ እህትና ወንድሞች ጋር አብሬ ያደኩ እንደ ድሎ ነው አይሽ እውነትም እንደ እህታችን ነች ልክ እንደ ትክክለኛ እህታችን እና ቤተሰቦችሽን አግኝተሻቸው አታውቂም? በእርግጥ አግኝተናቸዋል ከዛም በመጨረሻ ኢራናዊ ሆኜ ተገኘው ትክክለኛ ወላጆቼ አንድ ቀን በታክሲ ውስጥ ነው የጠፋውባቸው ከዛ ሊያገኙኝ አልቻሉ በኋላ ላይ እንደተረዳ ነው ኮን አባቴ ቱርክ ውስጥ ህይወቱ ሲያልፍ እናቴ ደግሞ በቴራን ውስጥ ህይወቱ አለፈ በቃ እዚህ ጋር ይብቃል የኔ ታሪክ አሳዛኝና የተወሳሰበ ነው ጊዜሽን አልውሰድ እንደ ፊልም ነው እቺ ሴት እንዴት ነው አባቴ መግዛት የቻለችው ብዬ እያሰብኩ ነበር ሁሌም የምታፈዩ የቅመማ ቅመም ሻይ የምትቀመሚያቸው መድኃኒቶች ምናምን ይገርሙኝ ነበር እንግዲህ ይህንን እንደ ሙገሳ ወስደዋለሁ ጄረን አመሰግናለሁ ያው አይምሮ ነፃ ማድረግ መድኃኒቶችን መቀመም ያሉትን የማውቃቸውን ነገሮች በሙሉ ኡሙት ነው ወደዚህ ባሊ ውስጥ በሚገኘው ሴሊ ልኮኝ ከእውነተኛ ሐኪሞች ትምህርት የወሰድኩት አሁን ደግሞ እንደምታውቂው ከአባትሽ ጋር እየሰራው ነው ስለዚህ አሁን እያደረግኩት ያለሁት ነገር በትክክል የተማርኳቸው እውነተኛ ነገሮች ናቸው በዚህ ምክንያት የብዙ ሰዎችን ህይወት መቀየር ችያለሁ ስለዚህ አንቺም የእውነት ኢኮኖሚክስን የተማርሽው? አዎ። ወንድሜ ይሄንን ወጥመድ ሲያዘጋጅ ከያቅጣጫው እናንተን እንድንከባችሁ የየራሳችን ተልእኮ ሰጠን። ለምሳሌ ሁለተኛ ደረጃ ትምህርት ቤት ተማሪ ያለው የፋይናንስ ባለሙያ ሆኜ መስራት እንዳለብኝ ግልጽ ነበር። እናም በኤሚቲ ዩኒቨርሲቲ ኢኮኖሚክስ ተምሬ ተመረቅኩ። ማስተርሴን ደግሞ ከወንድሜ ጋር ለንደን ተማርኩ። እዚህ ለመድረስ ምን ያህል ጠንክረሽ እየሰራሽ እንደነበር እኔ ምስክር ነኝ። የእውነት ታታሪ ነበርሽ። አባቴ እንኳን ሳይቀር እንደራስሽ ኩባንያ እንደሆነ የምትሰሪው ሰምቷል። እና ለዛ ኩባንያ ህይወትሽን ገብረሻል። በህይወት ለስራ እንደዚህ የሚሆን ሰው አይቻል አውቅም። በጣም ተደንቄያለሁ። አባቱ ከቤተሰብ ጋር እንደሆነ አውቃለሁ። ነገር ግን እመኑኝ አክብሬያችኋለሁ። እንደውም ሁላችሁንም ትንሽ ፈርቻችኋለሁ። ትንሽም ጨንቆኛል።
ቤቴ በጣም ነው ያፈቀኝ። ሶስት በጣም ተላልቀና አንድ መለስተኛ ሞኒተሮች ነበሩኝ። ኪቦርዴን ደሞ በታዩ ብቻ ዘመውን በጣም ደስ ይላል። አያውቃለሁ ታውቃለ እዚህ የመጣሁት እኮ ከስፌት ክፍል አይደለም። አምላኬ ሆይ ምን አይነት አስገራሚ ሴት ነሽ። አመሰግናለሁ። አንተም ለክፉ አትሰጥም። ግን ጃምቤ ካንተ ይሻል ነበር። ለምን እንደዛ አልሽ? እሱም እኮ እኔ ነኝ። አላውቅም ማለቴ መጠጥ ቤት ውስጥ ጥሩ የራስ መተማመን ያለ ተመስል ነበር ማለቴ ደስ ትል ነበር። አሁን ግን አያቴ ነው የምትመስለው። አይ እነዚህ ልብሶች እኮ ራሴት ነው ያመጣቸው። ማለቴ የኔ ልብስ እንዳልሆነ እንድታውቂልኝ ፈልጋለሁ። ልክ ነው። ልብሱ በጣም አስጠልቶብኛል እንዴ? የጎረቤት ልጅ ነው የምትመስለው። ይሞቃል። ጃምቤክ ሲታይ የሚማርክ ልጅ ነበር። ዘናጭ ነበር። እድሌን ተመልከት። ጃምቤክን መሳምተች አሊን የሳምኩት። በጣም እየቀለድሽብኝ ነው። አመሰግናለሁ። በጣም አመሰግናለሁ። አምላኬ ሆይ። ተመልከች ሱሌማን ይሁልሽ። ይሁ በድርጅቱ ሰራተኛ ዝርዝር ውስጥ ካለ አጣሪልኝ ቶሎ። አግኝቼዋለሁ። ከ97 እስከ 2000 ሹፌር ነበር። በጣም ጥሩ። የመታወቂያ ቁጥሩ ያስፈልገናል እና ደግሞ ማህበራዊ ዋስትና መዝገቦቹም አስፈልጋል። የምርህን ነው? እሱንም ማግኘት አለብኝ። አዎ እባክሽ። እንግዲህ አግኝቼዋለሁ። ይሁ ተመልከች ነው። በዚህ ፍጥነት እንዴት ልታገኛቸው ቻልሽ? በላ አንበሳ ሰኳሬ። እሺ አትይ። ይቅርታ። እሺ ቆይ። እሺ እሺ። ይቅርታ። አዎ ደህና ነኝ ደህና ነኝ። እሺ ጄረን ውሃ አምጥቼልሻለሁ። አመሰግናለሁ። በጣም አመሰግናለሁ ጄረን። ከጉቨን ጋር ስለተፈጠረው ነገር ለወንድሜ እሙት ስላልነገርሽው በጣም አመሰግናለሁ። ዞሮ ዞሮ መለያየታችሁ የማይቀር ነበር። ስለተለያያችሁ በጣም ደስ ብሎኛል። ዛሬ ያላችሁበትን ሁኔታ ሳይ ትክክል መሆንሽን ተረድቻለሁ። እሱ ግን በጭራሽ አይተውሽም። መከታተሉን አያቁምም። ስለዚህ እባክሽ በድጋሚ እንደዛ እንዳታደርጊ እሺ? እባክሽ በስሜቷ አትጫወች። በፍጹም። እኔ ጉቨንን በጣም ነው የማፈቅረው። ግን ያው እንደምታውቂው የጉምሻይ ቤተሰብን ማፍቀር ለኔ የሚሆን አይደለም። ማለት ያንቺን አይደለም። እሱ እንዳንቺ ጠንካራ አይደለም። ጉቨንን ታውቂያለሽ። በጭራሽ አባቱን መጋፈጥ አይችልም። አዎ ገብቶኛል። መጸዳጃ ቤቱ እዚህ ነው። ወንድሜና አክስቴ ደግሞ እታች ናቸው። እኔ ደግሞ ቀጣዩ ክፍል ነው ያለሁት። እሺ ማለቴ ያው የምትፈልጊው ነገር ካለ ብዬ ነው። እሺ አመሰግናለሁ። ደህና ደሪ። ደህና ደሪ። ደህና ደሪ ወንድሜ። ደህና ደሪ። አሁን እንዴት ነሽ? ዛሬ ከባድ ምሽት ነው ያሳለፍሽው። አውቃለሁ። ይገባኛል። ከአባትሽ ጋር የተፈጠረውን ነገር በሙሉ ወንድሜ ነግሮኛል። እና ደስ እንደማይል ተረድቻለሁ። አባቴ እኔን በዚህ መልኩ ሲያናገረኝ የመጀመሪያው ነው። ጉቨንን ለብዙ አመታት ያለ ረህራዬ ሲናገረው እየሰማሁ ነበር የኖርኩት። ግን እነዚህን ቃላቶች እኔ ራሴ ተብዬ ስሰማ በጣም ነበር የከበደኝ።
አባትሽ መሸነፍ አይፈልግም። ለዛ ነው እንደዛ በነደት የሚናገረው። አውቃለሁ። ይገባኛል። የጥላቻ ንግግር ምን ያህል በሰዎች ውስጥ ያለውን ቁጣ እንደሚያጎላ አውቃለሁ። ታውሬ ነበር። እራሴን መርዳት የማልችል መስሎኝ ነበር። በሰዓቱ እናቴን የት እንዳደረጋት ሁላ ልጠይቀው አስቤ ነበር። ተጋብቶ እያለ እናቴን ምን ሲያደርጋት እንደነበር ማን ያውቃል? ሉናን ምን እያደረጋት እንደሆነ ማን ያውቃል? ከቀን ወደ ቀን በአባቴ አይን ላይ ያለውን ክፋት በደንብ እያየሁ ነው። ግን አሁንም ልቤን አሞኛል። በጭራሽ ልቀበለው አልቻልኩም። አግኝቻለሁ። አንተ ማገኘው? ተመልከቺ፣ ይሄ ነው ሱሌማን። የጄረን እናት የት እንዳለች ያውቃል ብዬ ተስፋ አደርጋለሁ። እኔም እንዴት ነች? ያው የዛሬ ማታውን ለመቀበል እየሞከረች ነው። እንዴት አድርጋ ትቀበለዋለች? እንዴት እንዳዋረዳትና መጥፎ ንግግሮችን ሲናገራት ነበር። ኡሙት፣ የእውነቴ ነው ይሄ ሰው የማይሆነ ችግር አለበት። በትክክል ደግሞ ሲናገራት የነበረው እነዛ የማይረቡ ወንድሞቿ እዛው ተቀምጠው ነው። ማለቴ አንድ ሰው እህቴ እንደዛ ቢያናገራት እውነቴ ነው አባቴ ቢሆንም ራሱ አለቀውም ነበር። ታው እንጂ ወንድሜ ጉቨን በትንሹም ቢሆን ሊከላከልላት ሞክሮ ነበር። እሺ ምናልባት በኃይል ሊከላከልላት አልሞከረ ይሆናል። አላየህም እንዴ አባቶን እኮ ዝም ለማስባል ሲለምነው ነበር። እንደዚህ ትቢተኛ የሚያደርጋቸው ነገር የሚበሉት ይሁን የሚጠጡት ወይም ደግሞ ገንዘቡ ይሁን አላውቅም፣ ግን እንደዚህ ሲሆኑ በጣም ነው የሚያስጠሉት። እኛ እንደዚህ ያለ መሆናችን ፈጣሪ ይመስገን። ማለቴ እርግጥ ነው አንዳንዴ መጣላትና ችግሮች ይኖራሉ፣ ግን በዚህ ቤት ውስጥ አንድም ቀን የፍቅር መጉደል አይቼ አላውቅም። ማለቴ አንድ ክብራችሁን የሚያጎድል ነገር እንኳን ካደረኩኝ እንኳን ያው እንጎዳና ላይ ስላደኩ ነው ላለው። ግን እናንተን በማግኘቴ የእውነት በጣም እድለኛ ሰው ነኝ። እኛ መቼም እንደዛ አይነት ቤተሰብ አንሆንም። በሱ እርግጠኛ ነኝ። ምክንያቱም የአባቴ ንግግሮች ሁሌም በጆሮአችን ላይ አሉ። የአክስቶቻችን ጥበቃ ከኛ ጋር ነው። እርስ በርሳችን እንዋደዳለን። እሱ መቼም አይለወጥም። እርግጥ ነው ከቅርብ ጊዜ ወዲህ በመካከላችን አለመግባባት ተፈጥሯል። ነገር ግን ፈተናዬ በበዛ ቁጥር ሰዎች በራሳቸው ድርጊት ስሜትና አስተሳሰብ ተጠያቂ የሚሆኑት ራሳቸው እንደሆኑ የበለጠ እየገባኝ ነው መጣ። እሱን መርሳት የለብንም። እሺ እሺ። እና ደግሞ ምንም ቢፈጠር
ከዚህ በኋላ መቼ ምንም ነገር መደባበቅ የለብንም። ምንም ሊፈጠር እንዴትም ብለን ችግራችንን ተባብረን ልንፈተው ይገባል። በነገራችን ላይ ስለ መከባበር ካነሳን ምንም ያህል አንተ ብታጠፋም ይቱንም ያህል የከፋ ነገር ብታደርግም ታላቅ ወንድሜ ነህ። አንተ ለሁላችንም መከታ ነህ እና የዛን ዕለት ምሽት ስናወራ ተበሳጭቼ መስመር ስቻለሁ። ስለዚህ ይቅርታ ወንድሜ። የኔ ውድ ወንድም ለአንተ ስል ህይወቴን የሚሆን ሰጣለሁ። ለሁላችሁም ጥሩ ወንድም እንደመሆን ቃል ገባላችኋለሁ። ከዚህ በኋላ እንደማላዝናችሁ ቃል ገባለሁ። እሺ ነኝ ብቻ። አስቀናችሁን እኮ ንስኪ ነይ ነይዚ እንዴት አደርክ ልጅ? እንዴት አደርክ አባዬ? መቴ ቤት የለም እንዴ? አዎ ሂዷል ሰራ አለበት። ለአባቴ ቆንጆ ሰርፕራይዝ አለኝ ሲል ነበር። ለመስማት ጓጉቻለሁ። ቺዙን አቀብለኝ እስቲ። ጥሩ ነገር ከሰማው በጣም ረጅም ጊዜ ሆኖኛል። ሲጀመር ዛሬ ጧት ደብሮኝ ነው የተነሳሁት። ምን ሆነ ነው አባዬ? ሉና ሟታል። ካልጋ ላይ ራሱ መነሳት አልቻለች። እና ወደ ሆስፒታል ይዘናትን ሂዳ? እሱ አንተን አይመለከትም። ነገረኝ እሷን ወደ ሆስፒታል መውሰድን ያቅቶኝ ነው። አዎ እሱ ማለክ ነህ ግን እኔ እህቴ ነገር ነው በጣም ያስጨንቀኝ አባዬ። እንግዲያው ሳርፈ ተቀመጥ። ትናንትና ስናወራ ማግባት ከፈለክ አግባ ብለህ ነበር አባዬ። እና እናም አሁን ፍቅረኛ አለችኝ። እሱን ቀድሜ ልነግርህ ፈልጌ ነው። ማነሽ ልጅቱ? ኒል እኛ ድርጅት ውስጥ ሰራ የነበረችው ነች። አሁን ግን አባርሪያታለሁ። ሁሉንም ነገር ያሳካችው በራሷ ልፋት ነው። በጣም ጠንካራ ሰራተኛና ስርዓት ያላት ሴት ነች። እተማመንባት ነበር። ግን አሁን እኔና እሷ ግንኙነት ሲሰማ ሁሉንም ስኬት አገኘችው በእኔ ምክንያት እንደሆነ እንዲታሰብ አልፈልግም። ዛሬ ላይ የሚሰሩ ሴቶች የሚደርስባቸውን ችግር ታውቃለህ። ስለዚህ እኛ በፍጥነት ብንጋባ ምን ይመስላል? ጥሩ ሐሳብ ነው አይደል አባዬ? ገብቶኛል ልጄ። ስለዚህ ስለ ልጅቷ ማንነት በደንብ እናጣራና ቤተሰቧን እነማን ናቸው የሚለውን ማወቅ አለብን። እሺ ያው ሰርግ እናረጋለን። በመጀመሪያ በደንቡ መሰረት ቤተሰቦቿ ልጃቸውን እንዲሰጡን በክብር እንጠይቃለን። ልክ እንደ ጀረን ሰርግ እንዲሆን አልፈልግም። እሺ እሺ አባዬ ገብቶኛል በደንብ። አመሰግናለሁ በጣም አመሰግናለሁ አባዬ። ለቺናር እናግረውና ስለሷ በደንብ ያጣራል። እንዴት አደርክ? እንዴት አደርክ? እንዴት ነው? ጥሩ እንቅልፍ ተኛሽ? አዎ አመሰግናለሁ። እና ምን አይነት ልማየሽ? መጠየቅሽ አይቀርም። እና ዝግጁ ነሽ?
አው ዝግጁ ነኝ መሄድ እንችላለን። በነግራችን ላይ በጣም ነው የሚያምረው። እንግዲህ ጥሩ ድል ያመጣል ብዬ ተስፋ አደርጋለሁ። አዎ ያመጣል። እናትሽን እናገኛታለን። አታስቢ፣ ምንም መጥፎ ነገር ያለ አይመስልኝም። ቢኖር ኖሮ አባትሽ የሆነ ፍንጭ ሰጠን ነበር። ተስፋ አደርጋለሁ። እንዴ ኦሙት ምን ላገኝ ይችላል? የምሰማው ነገር ምን ይሆን ብዬ ፈርቻለሁ። ምን አልባት ከማውቀው ነገር ይብሳል ብዬ በጣም ፈርቻለሁ። መፍራትሽ ልክ ነው፣ ግን ተስፋ መቁረጥ የለብሽ። እና ደግሞ ሁልጊዜም ከጎንሽ እንዳለሁ መርሳት የለብሽ። ምናልባት እሱ ጥንካሬ ይሆንሻል። ነይ። እንዴት ነው ልናገኛት የምንችለው? አሊ የሞከረ እንደሆነ ነግሮኛል። አይ እሱ ማለት አይደለም፣ ማለት እኔ ልታገኝኝ ባትፈልግስ? እሱ ለኔ ተይውና ራስሽን አረጋጊ። አሁን ራሳችንን እንደማንኛውም ጥንዶች አስቢን። እንደማንኛውም ጥንዶች። እሺ እንግዲህ ከሰማሽ ወይቀር እንደዛ ነው ያልኩት። ካፊያ ምልጦኝ ነው መሰለኝ። ችግር የለውም ጠበቀው፣ በአንተ ላይ ጥየዋለሁ። እሺ ሰላም። ሰላም፣ እንኳን ደህና መጣችሁ። እንዴት ነሽ? እሺ ሁለት ቲኬት መቁረጥ ፈልገን ነበር። አዎ ሁለት ቲኬት ልትሰጭን ትቻለሽ? እሺ ይቻላል። ይሄውላችሁ ያዙ። በጣም አመሰግናለሁ። ስንት ነው የሚሆነው? 200 ሊሬ። እሺ ይሄው አመሰግናለሁ። ይቅርታ አድርጊልኝና አንድ ነገር ልጠይቅሽ። እዚህ አንድ ሱሌማን የሚባል ጓደኛ ነበረኝ። ውጭ ስለነበርኩ ለረጅም ጊዜ አልተገናኘንም እና በዛው እሱንም ማግኘት ፈልጌ ነበር። አሁንም እዚህ ነው የሚሰራው? ላገኘው የምችል ይመስልሻል? አዎ ትችላለህ፣ ጽዳት ሰራተኛ ነው። እና ባክሽን ልታገናኘኝ ትችያለሽ? አዎ ይቻላል፣ እላኛው ክፍል ሂዱ። እሺ በጣም አመሰግናለሁ። እንግዲህ ዘና። በዚህ በኩል ነው? አዎ። በጣም አሪፍ። ወንድም ሱሌማን? አቤት። የእውነት አንተ ነህ? ጀረን እኮ ነኝ፣ ጀረን ጉምሻይ። ጀረን? አንደኛ ክፍል እያለሁ ትምህርት ቤት የምታመላልሰኝ አንተ ነበርክ። እንዴት ነው እንደዚህ በጣም ያደግሽ ወይዘሮ ጀረን? ግን ይገርምሻል፣ እንዳየሁሽ ነው ወደ ወወኩሽ። ፊትሽ ምንም አልተቀየረም። ሰላም። ወይ ባለቤትሽ ነው? እንዴት ነህ? ትዳር መመስረትሽን ሰምቼ ነበር። እንግዲህ አዎ፣ በትክክል ባለቤቷ ነኝ፣ ታይላን። ጀረን ለነሱ ቤተሰብ ትሰራ እንደነበር ነግራኛለች። ያው እዚህ ከመጣን አይቀር ሰላም በለህ ብለን ነው። በጣም ጥሩ ነው ያደረጋችሁት። እነዛ ጊዜያቶች ደስ ይሉ ነበር አይደል? አዎ በጣም እንጂ፣ በጣም ጥሩ ጊዜያት ነበሩ። ባለቤትሽ ታስባቸው ትመስጣለች። አንተን ለማግኘት በጣም ጓጉታ ነበር። እንደውም ጊዜ ካለ አብረን ሻይ ቡና ብንል ደስ ይለኛል። የምትችል ከሆነ ሻይ ቡና እንበል እባክህ። አዎ በጣም ደስ ይለኛል ወንድም ሱሌማን። እንግዲህ አንቺ ከጠየቅሽኝማ እንዴትም ቢላለው ወይዘሮ ጀረን፣ ግን እኔ ነኝ የምጋብዛችሁ። እሺ ይሄንን በኋላ ስመለስ ጨርሰዋለሁ። እባካችሁ ኑ ኑ ኑ።
ስለዚህ ቲያትር ለመሄድ መጣችሁ ነው ማለት ነው? አስፈላጊ ግን አልነበረም። ወንድምሽ ውጭ አገር እየተማረ ነበር። ወይዘሮ ሜራል ደግሞ አባትሽ ወንድምሽ በዛ ድሜ ወደ ውጭ እንዲማር ስለላከው በጣም አዝና ነበር። ልጁ ገና በጣም ህፃን ስለሆነ መኪና ውስጥ ለኔ የነገረችኝ እጅግ በጣም ታለቅስ እንደነበር አስታውሳለሁ። አንቺ ህፃን ስለነበርሽ ምንም አታስታውሽ ይሆናል። እኔና መቲን ከአባቴ ደብቅ አይስክሪም ልታበላን ስትወስድን አስታውሳለሁ። ምንቺ ማረሰው? አዎ ልክ ነው። ወንድም ሱሌማን አንተና ዘረን ስለ ድሮ ጊዜ ስታወሩ በጣም ደስ የሚል ጊዜ አብራችሁ እንዳሳለፋችሁ ተረድቻለሁ። ታዲያ ለምን ነበር ከስራ የለቀቀው? አይ እኔ ለቀቄ ሳይሆን አቶ ደሚር አባሮይ ነው። ግን አባትሽ ያኔ ልክ ነበር። ምክንያቱም እኔ ማለት እስር ቤት ታስሬ የተፈታው ሰው ነኝ እና ዞሮ ዞሮ ወንጀል የፈጸምኩ ሰው ነኝ። የዛን አመት አቶ ደሚር በድንገት በጣም ሀብታም ሆነ፣ ስሙን በጣም እየገነነ መጣ። እንደኔ አይነት ወንጀለኛ አብሮ እንዲሰራ አልፈለገም። ውይ አላወቅኩም ነበር። እናትሽንም ቢሆን ቻው አላልኳትም ነበር። ለማንኛውም ግን አሁን እንዴት ነች? ጤናዋ እንዴት ነው? እንደ ተፋቱ ሰምቻለሁ። እና አሁን የት ነው የምትኖረው? ምንስ እየሰራች ነው? መቼም ትገናኛላችሁ አይደል? ወንድም ሱሌማን ከዘጠኝ ዓመቴ በኋላ እናቴን አግኝቻት አላውቅም። የመጨረሻ የማስታውሰው ነገር ቢኖር ከአንተ ጋር አብራችሁ ወደ ገበያ ማዕከል እንደሄዳችሁ ብቻ ነው። እቤት ቆይና እናትሽ በኋላ ትመጣለች ብላኝ ነበር የሄዳችሁት። ከዛ በኋላ እናቴን ደግሜ አይቻት አላውቅም። የት እንዳለች አላውቅም። አልገባኝም። ቆይ እንዴት እንደዛ ሊሆን ይችላል? እንግዲህ ወንድሜ እኛም ምንም አናውቅም። ያው የዘረን እናት ከጠፋች አመታት ተቆጥረዋል። ለመጨረሻ ጊዜ የት ነበር የወሰድካት? እኔማ ያው ለመጨረሻ ጊዜ ያደረስኳት በሲሊቨሪ ወደሚገኘው ቤት ነበር። አቶ ዴሚር ነበር ወደዛ እንደወስዳት ያዘዘኝ። ወደዛ እንደወስዳትና አመሻሹ ላይ ከልጆች ጋር ወደዛ እንደሚሄዱ ነበር የነገረኝ። ከዛም ተባረርኩ። በማግስቱ ከስራ እንደተባረርኩ ተነገረኝ። እሺ እና ቤቱን ታስታውሰዋለህ? አዎ በደንብ አስታውሰዋለሁ እንጂ። በሲሊቨሪ ውስጥ በድሮ ታዋቂ መስጊድ አለ። ከዛ መንገዱን ይዛችሁ ስትሄዱ የመንገዱ መጨረሻ ላይ ቤቱን ታገኙታላችሁ። በዛን ጊዜ ግድግዳዎቹ የእንጨት ሽፋን ነበር የነበራቸው። አሁን እንዴት እንደሆነ አላውቅም። በዛፎች የተከበበና ገንዳ ያለው ቪላ ቤት ነበር። ቆይ አንዴ አልገባኝም። ስለዚህ እናቴ ጥላን ሄዳ አይደለም ማለት ነው? ትታን አልሄደችም? እንደዛ የሚባል ነገር የለም። ወይዘሮ ሜራ ለእናንተን ጥላ የምትሄድ አይነት ሴት አይደለችም። አንቺን፣ ወንድምሽንና ትንሹን መቴን በጣም ነበር የምትወዳችሁ። እናንተን አቅፋችሁና ስማችሁ አትጠግበም ነበር። አንቺ ልጅ እያለች ትኩሳት በጣም ያስቸግርሽ ስለነበር ሐኪም ቤት እየወሰድኩ መርፌ ትወጊ ነበር። እና ሁልጊዜ መርፌ ስትወጊና ስታለቅሺ እሷም ታለቅስ ነበር። በእናንተ ላይ እንደዚህ አትጨክንም። እንደውም ወይዘሮ ሜራልን ተይ ለልጅቷ ብለው ነው መርፌውን የሚወጓት እያልኩኝ ነግራት ነበር። እሷ ግን ማልቀሷን አታቆመም ነበር። ወንድም ሱሌማን ዛሬ ነገርከኝ ነገር በሕይወት ትልቅ ስጦታ ነው። በጣም አመሰግናለሁ። እኔ ምን አደረግኩልሽ ልጄ? እናትሽን እንደምታገኛት ተስፋ አደርጋለሁ።